ሰላም የትንሿ ሲኒማ ቤተሰቦች እንዴት ቆይታችኋል? ዛሬ ከወትሮው በተለየ መልኩ ከማዝናናቱም የሚበልጥ እጅግ አስተማሪ የሆነ አጭር ፊልም ይዤላችሁ ቀርቤያለሁ። በሱፐር ታንክስ ለምታበረታቱኝ ተመልካቾቼ እጅግ አድርጌ ያመሰግንኩ፣ ሌሎቻችሁም በውጭ ሀገር የምትኖሩ ተመልካቾች በቻላችሁት መጠን በሱፐር ታንክስ እንድታግዙኝ እየጠየቅኩኝ ወደ ዛሬው ወደ አቀረብኩላችሁ ፊልም እናልፋለን። ሜርሲ በመደበኛ የጽዳት ስራዋ ላይ ያለች በድንገት አንድ የተቀመጠን የደንበኛቸውን ሰዓት መሬት ላይ ትጥለዋለች። ሰዓቱን ከመሬት ስታነሳው መስታወቱ እንዳለ ስንጥቅጥቅ በማለቱ በጣም ትደነግጣለች። በጽዳት ስራ አብሯት የሚሰራው ጃክ ይህንን በተመለከተ ጊዜ ይቅርታ፣ ምንም ነገር እንዳትይኝ፣ ይህንን ነገር ለአለቃችን ሪፖርት ማድረግ ግዴታ ይኖርብኛል ይላታል። በጭንቀት ውስጥ ያለችው ሜርሲ ይህንን እንዳያደርግ እባክ እያለች ስትለምነው፣ እሱም ነገሩን ወደ ጨዋታ እየቀየረው እማልናገረው የሆነ ነገር የምታደርግልኝ ከሆነ ነው ሲላት፣ እሷም የፈለገውን ነገር እንደሚያደርግለት ቃል ትገባለታለች። በዚህ ንግግራቸው ወቅት የሆቴሉ ሩም ተከራይቶ የነበረው ማለትም ባለሰዓቱ ሚስተር ሩሶ ወደ ክፍሉ ይገባል። ጃክም እንደውም ነገሩን መናገር ያለብኝ ለሱ ሳይሆን አይቀርም እያለ አሁንም አስፈራራቱን ሲቀጥል፣ በጣም ችግር ውስጥ እንደምትገባ ያወቀችው ሜርሲ እባክ እያለች ትለምነዋለች። ሚስተር ሩሶ ሩሙን አጽድተው እንዳልጨረሱ ሲጠይቃቸው ከጃክ ሰዓቱን የተቀበለችው ሜርሲ ሰዓቱን በእጇ ወደኋላ በመደበቅ ይሄኛውን ክፍል አጽድተው እንደጨረሱና ወደ ቀጣዩ እያለፉ እንደሆነ ትነግረዋለች። በሁለቱም ፊት ላይ የሚታየው የመደናበር ምልክት ሚስተር ሩሶን በጣም ግራ አጋብቶታል። ሚስተር ሩሶም ወደ ውስጥ ገብቶ ሰዓቱን ያጣውና ሰዓቴን አይታችኋል እዚህ አስቀምጬ ነበር ይላቸዋል። ሜሪ በጣም እየተደናገጠች ቢሆንም የምን ሰዓት ስለምንድን ነው የምታወረው ትለዋለች። ሚስተር ሩሶም የራስጌ አምፖሉ ጋር ያስቀመጠው ሰዓት እንደነበር ሲናገር ምናልባት ሌላ ቦታ አስቀምጦ ከመጣና እዛ ረስቶ ከሆነ ትጠይቀዋለች። ነገር ግን ሚስተር ሩሶ ከዚህ ቤት ውጭ የትም እንዳልሄደና እዚህ ማስቀመጡን ደግሞ በደንብ እርግጠኛ እንደሆነ ይነግራታል። ሚስተር ሩሶም ሰዓቴ እንደጠፋብኝ ለሚመለከተው አካል ደውዬ ሪፖርት ላድርግ ሲላቸው ሁለቱም እየተደናገጡ እንደዛ ማድረግ እንደሌለበትና እነሱ ከመግባታቸው በፊት ሴኩሪቲዎች አንዳንድ ነገሮችን ለመስራት ወደ ውስጥ ገብተው እንደነበርና ምናልባት እነሱን ስለሚጠይቁለት ጉዳዩን ወደዛ መውሰድ እንደሌለበት ይነግሩታል። ሚስተር ሩሶም እነሱን እንዴት ማግኘት እንደሚቻል ሲጠይቃቸው እነሱን መጠየቅ ሳይሆን የመጀመሪያ ስራቸው መጀመሪያ ሴኩሪቲ ካሜራ ላይ ማን እንደገባና ማን እንደወጣ ማየት እንዳለባቸው ተነጋግረው ጃክ ሴኩሪቲ ካሜራ መቆጣጠሪያው ክፍል የት እንደሆነ ሊያሳየው ይወጣሉ። ጃክም ለሜርሲ ያላት ደቂቃ 30 ደቂቃ ብቻ እንደሆነ እየነገረ ያስጠነቅቃትና ይወጣል። በዚህ ጉዳይ በጣም የተጨነቀችው ሜርሲ ምን ማድረግ እንዳለባት ግራ የገባት ሰዓቱን ለአንድ ሰዓት ሰሪ ሰውዬ ታደርሰዋለች። ሰዓት ሰሪው የሆነው ብራንሰን ሰዓቱን ለደቂቃዎች ከተመለከተ በኋላ ከየት አምጥታው እንደሆነ ይጠይቃታል። እሷም ከሰው የተሰጣት ስጦታ እንደሆነ ስትነግረው ይህንን ስጦታ የሰጠሽ ሰው በጣም የሚወድሽ እና የሚያከብርሽ ሰው መሆን አለበት፣ በጣም የጥንትና በጣም ውድ የሆነ ሰዓት ነው እያለ ይነግራታል። ሜርሲም ሰዓቱን እንዲያስተካክልላት ስትጠይቀው ለዚህ ማስተካከያ 3000 ዶላር እንደሚያስከፍላት ይነግራታል። ሜርሲም በጣም ስትደናገጥ ምንም ማድረግ አልችልም፣ ሰዓቱ በጣም ውድ የሆነ ሰዓት ነው፣ ለዛ ነው ይላታል። ሜርሲም አሁን ላይ በእጇ ብር እንዳልያዘችና ነገር ግን ከሰራላት በኋላ ነገ ይዛለት እንደምትመጣ ብትነግረውም ሰውየው ይሄ ፈጽሞ ሊሆን አይችልም በማለት ሰዓቱን ይመልስላታል። ሜርሲም ወደ ሆቴሉ ተመልሳ ጃክን ታማክረዋለች። በጣም ውድ እንደሆነ ስትነግረው ሰውየው ለምንድን ነው የሚያካብደው? ዝም ብሎ አንድ መስታወት አንስቶ አይገጥምልንም? ለምንድን ነው ይሁሉ የሚያስጨንቀን ይላታል። ሜርሲም አሁን እሱ ሳይሆን ጉዳዩ እባክህ እምቢ እንዳትለኝ፣ አንድ ማቀው ጓደኛ ቢኖረኝ አንተ ነህ፣ ቢያንስ ግማሹን እንኳን ገንዘብ አግዘኝና ሰዓቱን ቶሎ ብለን እናሰራው ትለዋለች። ጃክም በዚህ ሰዓት እባክሽ ይህንን ሀሳብሽን ከውስጥሽ አውጪው፣ 1500 ዶላር በጣም ትልቅ እኮ ነው፣ ይህንን ላደርግ አልችልም ይላታል። እንባ እየተናነቃት እባክህ እያለች ስትለምነው ገንዘቡን ልሰጥሽ አልችልም፣ ነገር ግን ገንዘቡን የምታገኝበት አንድ መንገድ አውቃለሁ ይላታል። እሷም እንዴት ማግኘት እንደምትችል ስትጠይቀው ሩም 720 ቁጥር ቁልፍ እኔ እጅ ላይ አለ፣ እሱን እሰጥሻለሁ። በጣም ትላልቅ የሆኑ ባለ ሀብቶች ስለሆኑ 1500 ከእነሱ ብትሰርቂ ምንም ችግር የለውም፣ ይህንን አድርግ ይላታል። እንዳትያዝም ካሜራውን እንደሚያጠፋላት ቢናገርም ነገር ግን ፈጽሞ ይህንን ለማድረግ ፈቃደኛ እንዳልሆነች ትነግረዋለች። በዚህም ጊዜ ጃክ ይህንን ማድረግ እንዳለባትና ይህንን ማታደርግ ከሆነ ከዚህ ስራዋ እንደምትባረር ያኔ ቤተሰቦቿን እንዲሁም በእሷ ስር የሚተዳደሩትን እህቶቿ ማስተዳደር እንደማትችልና ሜዳ ላይ ሊወጡ እንደሆነ ይነግራታል። ሜርሲም ባየተናነቃት ማድረግ ባትፈልግም እሽ እሞክረዋለሁ ትለዋለች። ጃክም ጎበዝ፣ እንደሱ ነው ማድረግ ያለብሽ፣ ባይሆን ሰዓቱን አምጪው፣ እጅሽ ላይ ከታየ ጥሩ ስለማይሆን እኔ ልደብቅልሽ በማለት ኪስ ውስጥ ያደርገውና ይሄዳል። ሜርሲም ጊዜ ሳታጠፋ ባዶ የሆኑ ክፍሎችን የጽዳት ሰራተኛ ስለሆነች ካርዷን በመጠቀም እየከፈተች መበርበር ጀመረች። ወዲያውም አንዱ ሱሪ ውስጥ ዋሌት ታገኝና ዋሌቱን ስትከፍተው በጣም ብዙ ብሮችን ታገኛለች። ልትወስደውም እንዳለች በድንገት የተቀመጠውን ደብዳቤ ተመለከተች። ዝቅ ብላም ስታነበው ሆቴላችሁ ስለነበረን ደስ የሚል ቆይታ እጅግ አመሰግናለሁ የሚል ደብዳቤና
ከጎኑ እንደ ቲፕ የተቀመጠ ብር ተመለከተና ይሄን ሊሰጣት የተዘጋጀ ሰው እየሰረቀች እንደሆነ ሲገባት በጣም ተጸጸተና ከዚህ ድርጊቷ ተቆጥባ ምንም አይነት ነገር ሳታነሳ ተወጣለች። በደረጃ በኩልም ወደ ታች እየወረደች በድንገት ከሚስተር ሩሶ ጋር ይገጣጠሙና ሚስተር ሩሶ ሲፈልጋት እንደነበረና የተቀረጸውን ካሜራ ሙሉ ለሙሉ ስለተመለከቱ ከሷና ከጃክ በስተቀር ማንም ወደሱ ክፍል እንዳልገባ እንዳየ ይነግራታል። ሜሪ የምትመልሰው ነገር ግራ ይገባታል። ሚስተር ሩሶም እና ስለዚህ አሁንም ሰዓትህን አላየውም እያልሽ ነው ይላታል። እሷም ያንተን ውድ ሰዓትም ሰርቅ ኖሮ እስካሁን እዚህ ሆቴል ውስጥ ምን ሰራ ነበር ስትለው እሱን አንቺ ለጠይቅሽ እንጂ እኔ ምን አባቴ ያውቃለሁ። ባይሆን ለመሸጥና ብዙ ገንዘብ ለማትረፍ አስበሽ ከሆነ መስታወቱ በመሰበሩ ምክንያት ብዙ ገንዘብ ሊያወጣ እንደማይችል ይነግራታል። ሜሪ እየደነገጠች ምን እያልክ ነው ስትለው አው መስታወቱ ከዚህ በፊት ተጋጭቶ ተሰብሮብኛል፣ ስለዚህ ብዙ ገንዘብ አያወጣም። ሰዓቱን እንኳን እኔ እንደዚህ አጥብቄ የፈለኩት ከአያቴ የተሰጠኝ ስጦታ ስለሆነ እንጂ ይህን ያህል ገንዘብ የሚያወጣ ሰዓት ሆኖ አይደለም። ስለዚህ እባክሽ አያቴን የማስታውስበት ብቸኛ ስጦታ እሱ ስለሆነ ካየሽ እንድትመልሽልኝ ይላታል። ሜሪ የሰማችውን ማመን አልቻለችም። በጣም ድብልቅልቅ ያለ ስሜት ይሰማታል። በምታሳየው እና በምትሆነው ነገር በጣም ግራ የተጋባው ሩሶ ችግር እንዳለ ይጠይቃታል። እሷም አረ ምንም ችግር የለም እያለች ለመረጋጋት ስትሞክር እባክሽ አያቴን የማስታውስበት ብቸኛ ስጦታዬን እንድትመልሱልኝ ይፈልጋለሁ ሲላት እዚህ ሆቴል ውስጥ እስከጠፋ ድረስ ከየትም ብለን አፈላልግን እናገኝልሃለን፣ ለዚህም ቃል እገባልሃለሁ ብላው ትሄዳለች። ይህንን የደስታ ዜናም ለጃክ ለመንገር እየሮጠች ወደሱ ሄዳ ጃክ ሰዓቱን ማሰራት አይጠበቅብንም፣ ሰዓቱ ለካ መጀመሪያም የተሰበረ ነበር ሰውየው ነግሮኛል ትለዋለች። ጃክም ቆይ ተመልከቺ፣ ስለ ሰዓቱ ሪሰርች እያደረግኩኝ ነበር፣ ይሄ ሰዓት በጣም በብዙ ዋጋ ሊሸጥ ይችላል፣ መስታወቱን ብቻ አሰርተን እንሸጠዋለን ይላታል። ሜሪም አይ ለሰውየው መመለስ አለብን፣ እንደዚህ ልናደርግ አይገባም ትለዋለች። ጃክ ህፃን መሆን የለብሽም፣ በጣም ብዙ ገንዘቦች ነው ልናተርፍ የምንችለው፣ ከዚህ ሆቴልም እንወጣለን ይላታል። ሜሪ እየተናደደች በላሁን ሰዓቱን መልስልኝ ትለዋለች። ሀሳቡን መቀየር የማይፈልገው ጃክ የምን ሰዓት፣ ምንም የሰጠሽኝ ነገር የለም ምንም እንዳትጠይቅኝ ይላታል። ሜሪ በንዴት እየጮኸች መናገር ስትጀምር አንድ ነገር እንዳትነፍሽ፣ ያለ ባለቤቶቹ ፍቃድ ከክፍላቸው እቃ ለማሸሽ ሞክራለች ብዬ እከስሽና መቀመቅ ነው ማስገባሽ እያለ ማስፈራራቱን ጀመረ። ሰዓቱንም እያሳያት የእጅ ሰዓት ህይወቴን ይቀይራል ብዬ አስቤ አላውቅም ነበር ዛሬ ሊሆን ነው ሲላት በንዴት ሰዓቱን ለመቀበል ስትታገል አንድ ነገር ለማድረግ የምትሞክሪ ከሆነ እንዳልኩሽ ቤተሰቦችሽ ሜዳ ላይ መበተናቸው ነው በማለት እያስፈራራት ይሄዳል። ሜሪ ተገላገልኩ ስትል ሌላ ማዕት መጣባት፣ ምታደርገውም ጠፋት። ከቆይታዎች በኋላ ሜሪ ጽዳቷን ስትቀጥል እሷ ፊት ለፊት ቆሞ ዳቦ መሬት ላይ እያንፈራፈረ እንድትጠርገው ያደርጋታል። ሰዓቱን ሽጬም ወደፊት ሀብታም ሲሆን እኔ ነኝ የምቀጥርሽ፣ የኔንም ክፍል ያኔ እንደዚህ ስለምታጸጂ አሁን በደንብ ተለማመጂ እያለ ያላግጥባታል። በድንገትም መጥረጊያዋን ይረግጠውና ይህንን ነገር አብረን ነው የምንሸጠው፣ ምክንያቱም እኔ ብቻዬን ሽጬ እኔን እንዳታስጠቁርኝ፣ ስለዚህ አብረን ማድረግ አለብን ሲላት በድንገት ፖሊሶች በሩን ከፍተው ወደ ውስጥ ይገባሉ። ጃክም ለምን እንደመጡ ሲጠይቃቸው አንድ ሰው ተሰረቅ ያለው በማለት እንደደወለላቸውና ለዛም እንደመጡ ሲነግሩት እሱም ኦ ሚስተር ሩሶ ደወልላችሁ እንዴ? ነገሩ እኮ እዛ ድረስ መድረስ አልነበረበትም ሲሉት አይ እኔ ነኝ የደወልኩላቸው በማለት ሜሪ ትናገራለች። እሷም ሰዓት እንደሰረቃትና እንዲፈትሹ ታዛቸዋለች። እነሱም ወደ ወጁን ጠምዘው ሰዓቱን ኪስ ውስጥ ሲፈልጉት ያገኙታል። ሰዓቱም እሱ መሆኑን ሜሪ ስታረጋግጥላቸው ምንም ሳያንገራግሩ እጁን በካቴና ያስሩታል። ጃክም በዚህ ሰዓት ሰዓቱን የሰረቀው እሱ ሳይሆን እሷ እንደሆነችና ከእሷ ተቀብሎ እንደሆነ ይናገራል። እነሱም እየደነገጡ ሲጠይቋት አዎ መጀመሪያ ሰዓቱን ያነሳሁት እኔ ነኝ ከማለቷ ኦ ነገሩ ወደ ፖሊስ ጣቢያ በመሄድ ማጣራት ስለሚኖርብን በማለት እጇን ለማሰር ሲዘጋጁ በድንገት ሚስተር ሩሶ ወደዛ ይመጣል። ሚስተር ሩሶም ወደዛ በመምጣት ሰዓቱ የእሱ እንደሆነና ነገር ግን ምንም አይነት ክስ መመስረት እንደማይፈልግ ሲናገር እሷን እዛው ጋር እንደማያስሯት ይነግሯታል። ፖሊሱም ሰዓቱን ለሚስተር ሩሶ መልሶለት ተሰናብቷቸው ይወጣል። ሜሪም በዚህ ሰዓት ለተፈጠረ ሁሉ ነገር በጣም ትልቅ ይቅርታ ስትጠይቀው ሚስተር ሩሶ የተካሄደውን ነገር ሙሉ ለሙሉ እንደሚያውቅና አስበሽዋል፣ ሌላ ሰዓት ሰሪ ጋር ወስደሹ ቢሆን ኖሮ ሰውየው ጠግኖልሽ ብር ትከፊ ነበር፣ በጣም ብዙ ገንዘብም ልታወጥ ትችያለሽ ይላታል። እሷም እየደነገጠች ሰዓቱን ልታሰራው እንደነበር እንዴት እንዳወቀ ትጠይቀዋለች። ሚስተር ሩሶም ብራንሰን የተባለው ሰዓት ጠጋኝን እንደሚያውቀውና ጓደኛው እንደሆነ ይሄ ሰዓት ደግሞ የጥንት ስለሆነ ከዚህ በፊት አሳይቶት እንደነበርና እንደሚተዋወቁ ሰዓቱም የእሱ መሆኑን ስላወቀ ደውሎ እንደነገረውና ብራንሰን ሰዓቱን ያልሰራላት አውቆ እንደሆነ ይነግራታል። ሜርሲ የምትሰማውን ነገር ሁሉ ማመን አልቻለችም። በድጋሚም ትልቅ ይቅርታ ስትጠይቀው ለእሱ ችግር እንደሌለውና ነገር ግን እውነቱን መጀመሪያውኑ ተናግራ ቢሆን ይህ ሁሉ ነገር እንደማይመጣ ነገር ግን አንድ ውሸት በዋሸች ቁጥር ሌላ ውሸት ይዞ እንደሚመጣና ይህ ሁሉ ጣጣ የመጣባት አንድ ውሸት በመዋሸቷ እንደሆነ ይነግራታል። ሜሪም እንባ እየተናነቃት አሁንም በድጋሚ ትልቅ ይቅርታ እየጠየቀችና የዛሬዋ ቀን በህይወቷ ትልቅ ምዕራፍን እንዳስተማራትና
ድጋሚ እንደዚህ አይነት ስህተት ላለመስራት ራሷን እንደምታዘጋጅ ተናግሯለች። ሚስተር ሩሶም ምንም እንዳልተከፋባትና ትምርቱ ለራሷ ስለሚጠቅማት ደስተኛ እንደሆነ የነገራት እየተጨባበጡ ያያን ታሪኩ በዚህ ተናቀቀል። ተመልካቾቺ አሪፍ ቆይታ እንደነበረን አስባለሁ። እንደዚህ አይነት አስተማሪ የሆኑ ቪዲዮዎችን እንደለቅላችሁ ከፈለጋችሁ ሐሳባችሁን በኮሜንት ላይ አሳውቁኝ። ላይክ ማድረጋችሁንም አትርሱ። አዳዲስ ሰብስክራይብ በቀጣይ ቪዲዮስ ከመነገናኝ ሰላም።